ሰላም የመላ ተከታታዮች በዛሬው የመላ ፕሮግራማችን ፐርሰንት ከካሎሪ ነፃ የሆነውን ውሃ በመጠቀም የሰውነት ክብደት እንዴት መቀነስ እንደምንችል የሚያሳይ ቪዲዮ ይዘን ቀርበናል ተከታተሉን ውሃ የምግብ አፈጫጨት ስርዓትን ለማስተካከል የተሻለ የደም ዝውውር እንዲኖር ለማገዝ ጭንቀትን ለመቀነስ አንጀትን በማጽዳት ለሰውነታችን ጠቃሚ የሆኑ የተለያዩ ንጥረ ነገሮችን በቀላሉ እንዲመጥና አዲስ የደምና የጡንቻ ሴሎች እንዲመረቱ ያደርጋል ከነዚህም በተጨማሪ ውሃ በደም ውስጥ የሚገኙ መርዛማ ነገሮችን ጠራርጎ በማስወጣት ቆዳችን ንጹህ ለስላሳና አንጸባራቂ እንዲሆን ያደርገዋል የሊምፍ ስርዓታችን የተመጣጠነ እንዲሆን ያደርጋል ይህም ማለት እነዚህ እጤዎች የእለት ተዕለት ተግባራችንን በትክክል እንድንወጣ የሰውነታችን ፈሳሽ የተመጣጠነ እንዲሆንና ኢንፌክሽንን እንድንዋጋ ይረዱናል በተቃራኒው ሰውነታችን በቂ ውሃ ሳያገኝ ሲቀር የራስ ምታት ጥሩ ስሜት አለመሰማት ሀሳብን ለመሰብሰብ መቸገር ተደጋጋሚ የራብ ስሜት እንዲሁም ሰውነታችን ካርቦሃይድሬትን ወደ ኃይል በመቀየር ፋንታ ወደ አላስፈላጊ ስብ መቀየር ይሆናል ምርጫው ስለዚህ ለመላው ጤናችን በየቀኑ በቂ ውሃ መውሰድ ይኖርብናል ወደ ዛሬው ፕሮግራማችን ስናልፍ አላስፈላጊ ስብን ውሃ ብቻ በመጠቀም የምናቀልጥበት መንገድ አንደኛው መንገድ ከምግብ በፊት ውሃ መጠጣት አብዛኞቹ እንደሚስማሙበት ከምግብ በፊት ውሃን መውሰድ የምግብ ፍላጎትን ይቀንሳል አዎ ይቀንሳል ነገር ግን ክብደትን ለመቀነስ በሚደረግ ጉዞ ውስጥ ጠቃሚ ነው ውሃን ብቻ በመጠቀም በ12 ሳምንት 2 ኪሎግራም መቀነስ ያስችላል ተመራማሪዎቹ እንደሚናገሩት ሰዎች ምግብ ከመመገባቸው በፊት ሁለት ብርጭቆ ውሃ ቢጠጡ የተመገቡት ምግብ የመፈጨት ፍጥነቱ 30 በመቶ ሊጨምር እንደሚችልም አመልክተዋል የሞቀ ውሃ ሲሆን ደግሞ ምግብ የመፍጨት ፍጥነቱ 40 በመቶ ይጨምራል ስለዚህ ምግብ ከመመገባችን በፊት ውሃን መጠቀም ክብደትን ለመቀነስ ይረዳል ሁለተኛው ቀኑን ሙሉ ውሃ የመጠጣት ልምድን ማዳበር በቀን ውሎ ውስጥ ውሃ የማይለዩ ከሆነ ተጨማሪ ካሎሪ ሳይወስዱ የጥጋብ ስሜት እንዲሰማው ያደርጋል በቀን ቢያንስ 8 ብርጭቆ ውሃ መጠጣት ይኖርቦታል ነገር ግን የአካል ብቃት እንቅስቃሴ ወይም ብዙ ላብ የሚያልበው ከሆነ ቢያንስ 3 ሌትር ውሃ መጠጣት ተገቢ ነው በቀን ብዙ ውሃ የመጠጣት ልምድ እስኪያዳብሩ ወተር ድሪንክ ሪማይንደር ኤንድ አላርም ሞባይል አፕሊኬሽን ና አላርሙ በሚጮ ሰዓት አንድ ብርጭቆ ውሃ መጠጣት በቀላሉ ውሃ የመጠጣት ልምድን ማዳበር ይቻላል ሶስተኛው የውሃ ይዘታቸው ከፍተኛ የሆኑ አትክልትና ፍራፍሬዎችን መመገብ በውስጣቸው ብዙ የውሃ መጠን ያላቸውን አትክልትና ፍራፍሬን ማለትም ዝኩኒ ሀባብ ስትሮበሪ ኤግ ፕላንት ብሮኮሊ ቲማቲም አበባ ጎመንና አናናስ የምግብ ስርዓታችን ውስጥ ማካተት መልካም ነው የመጨረሻው የለስላሳ መጠጦችን በውሃ መቀየር ከፍተኛ የካሎሪና የስኳር መጠን ያላቸውን በውሃ መቀየር አላስፈላጊ የሰውነት ስብን ቀድሞ ለመከላከል ይረዳል ለብ ውሃን ከሎሚ ቀረፋ ዝንጅብል ተልባ ማር ወይም አረንጓዴ ከሚስማማው ጋር እየቀላቀሉ መጠቀም ቦርጭን በአጭር ጊዜ ለማጥፋት ይረዳል ጠዋት ወደ አካባቢ ጥሩ ስሜት የማይሰማው ከሆነ ደግሞ ለብ ያለ ውሃ ውስጥ ትንሽ ጨውና ሎሚ ጨምሮ መጠጣትም መልካም ነው ስለ እናመሰግናለን